ስ ለምትይዙ ሰዎች የጸሎት ተጋድሎ ብላችሁ መያዝ ትችላላችሁ። እግዚአብሔር ቃል ሲናገር ማቴዎስ ምዕራፍ 26 ቁጥር 41 ላይ ወደ ፈተና እንዳትገቡ ትጉና ጸልዩ። መንፈስ ተዘጋጅታለች ስጋ ግን ደካማ ነው። ዳንኤል በእግዚአብሔር ፊት ከመጀመሪያ ቀን ጀምሮ ለ21 ቀን ጾም እየጾመ ሲጸልይ ያለ ከእግዚአብሔር ዙፋን ፊት ተለቆ የመጣው መልአክ ተልከኔ የመጣውታል። እግዚአብሔር የሰጠኝ መልስ ነበር። ሲመጣ ግን አለቃው ተቋቋመኛል። በነገራችን ላይ መልአክ በእግዚአብሔር ሰዎች ጸሎት በእናንተ ጸሎት ነው የሚንቀሳቀሱት። ካልጸለያችሁ እነሱም ቀጥ ብለው ነው የሚቆሙት። ሰው በድል በስኬት ባሸናፊነት መኖር ከፈለገ መጋደል አለበት። ከማጋ በትለኝ ከስጋና ከደም ጋር አይደለም፣ በሰማያዊ ስፍራ ካሉ ከአለቆች ከስልጣናት ከኃይላትና ከጨለማ ዓለም ገዢዎች ጋር መቆጣት አለበት። አለቃ መናፍስቶች ላይ ጸሎት የሚይዙ መልስ የሚይዙ መልስ የሚይዙ መናፍስቶች አሉ። እጆችን አንሳና ውጣ ቀበል ባከ። ርስ ለምትይዙ ሰዎች የጸሎት ተጋድሎ ብላችሁ መያዝ ትችላላችሁ። የእግዚአብሔር ቃል ከዘፍጥረት እስከ ራእይ ስታነቡ ስለ ጸሎት ሳይናገር ያለፈበት ጊዜ የለም። የብዙ ትልልቅ የእግዚአብሔር ሰዎች ስኬት አሸናፊነትና ከፍታ በዚህ አሁን በሚላችሁ ሐሳብ ላይ የተመሰረተ ነው። መነሻው ምንም በሉት ምን ከእግዚአብሔር ጋር ህብረት የሚያረጉበት የጸሎት ህይወት ለስኬታቸው ላሸናፊነታቸውና ለድላቸው ወና መሰረት ነው። ሰው በዚህ ዘመን መሰውያውን አፍርሷል። ሰው በዚህ ዘመን ጸሎት የሚባል ነገር ትቷል። ሰው በዚህ ዘመን ከእግዚአብሔር ጋር ያለውን ሪሌሽንሺፕ ጥሎታል። what is the consequence? ምንድነው ውጤቱ የሚሆነው? ይሄንን እውነት ስነግራችሁ የሃይማኖት ትምህርት አይደለም፣ ሪቬሌሽን ነው፣ መገለጥ ነው። ዛሬ ላያችሁ ላይ ይገባል። ለብዙዎች በረከት ሆናላችሁ። አሜን። አንድ ሰው አሜን ይበል ባካችሁ። የሚያምን ሰው ጮሆ አሜን ይበል። አሜን። የኤልያስ ትልቁ ጩኸት ይሄ ነበር። እግዚአብሔር አምላክ በቃሉ እንደሚነግረን ኤልያስ ኤልዛቤልን ሸሽቶ ከአገር በኮበለለ ጊዜ በኮሬብ ተራራ ላይ ተገኘ። እግዚአብሔርም መገኘቱን ልክ እንደማያቀው ሆኖ ኤልያስ ሆይ ምን ታደርጋለህ ብሎ ሲጠይቀው እኔ ለቤትህ ቀንቼ መጥቻለሁ አለና ህዝብህ መሰውያውን አፍርሷል። ካንተ ጋር የሚገናኝበትን መሰውያ አፍርሷል። ነቢያቶችን ገሏል። እኔም ደግሞ ሊገሉኝ ይፈልጋሉ ብሎ ሮሮ ተናገረ። እንድታሰምሩበት የሚፈልገው መሰውያዎችን አፍርሷል። መሰውያ ከፈረሰ ድል የለም፣ አሸናፊነት የለም፣ ስኬት የለም። ሁል ጊዜ በዚህ ነገር እንደምትኖሩ ወይም መኖር እንደምትፈልጉ ነገራችሁኝ፣ ግን በዚህ ጉዳይ ላይ መልሱ በህይወታችሁ ላይ ካልተመለሰ ድል የለም፣ አሸናፊነት የለም፣ ስኬት የለም። ለምን ብትሉ እናንተ እንኳን አይደለም ተሳክቶላችሁ፣ እንኳን አይደለም አሸንፋችሁ፣ እንኳን አይደለም ድል አግኝታችሁ እቺን 32 ጥርስ ስታሳዩአት ስትስቁባት የማይወድ ባላጋራ ጠላት ዲያብሎስ ሁል ጊዜ በዙሪያችሁ አለ። ከአንድ እርምጃ በኋላ ለቅሷችሁ እንዲበረታ የሚፈልግ፣ ከአንድ እርምጃ በኋላ መከራችሁ እንዲጨምር የሚፈልግ፣ ከጥቂት እርምጃዎቻችሁ በኋላ ስቃዮቻችሁን ሊያሳያችሁ የሚፈልግ አንድ ቀን አይደለም ሁል ጊዜ በዙሪያችሁ ይዞራል። እና ታዲያ ምን እናርግ? መጽሐፍ ቅዱስ ሶሉሽን አለው ለዚህ። እግዚአብሔር ቃል ሲናገር ማቴዎስ ምዕራፍ
26 ቁጥር 41 ላይ እንደዚህ ብሎ ይናገራል። ወደ ፈተና እንዳትገቡ ትጉና ጸልዩ። መንፈስ ተዘጋጅታለች ስጋ ግን ደካማ ነው አለው። እደግመዋለሁ። ወደ ፈተና እንዳትገቡ ምን በሉ? ትጉና ጸልዩ። መንፈስ ሁሉ ጊዜ የተዘጋጀች ነች ስጋ ግን ደካማ ነው። ምክንያት የምንሰጠው በስጋ ስለሚደርስብን ምክንያት ነው እንጂ እግዚአብሔር መንፈስ ደካማ ነው አላለም። ውስጣችን ያለው መንፈስ ሁሉ ጊዜ የኛም መንፈስ ብርቱ የተዘጋጀ ነው ከእግዚአብሔር ጋር ኮሙኒኬት ለማድረግ ለመጸለይ። ስጋ ግን ምን አለ? ደካማ ነው አለ። ስጋን ማሸነፍ የሚችሉ ሰዎች ይሄን ቃል ተረድተው በእግዚአብሔር ፊት ሁሉ ጊዜ ትጋታቸውን ይጨምራሉ። ለምን? ፈተና የሚባል ነገር ስላለ። ለምንድን ነው ማትጸልየው ብላችሁ ብትጠይቁት አንዱን ደከመኝ ይላል። ቀኑን ሙሉ ስዞር ውዬ ስሰራ ስጋዬ ዛለ በርከክ ሲል እንቅልፍ ይወስደኛል። አዎ መጽሐፉ ብሏል ስጋ ደካማ ነው። መንፈስ ግን ሁሉ ጊዜ ምን ያለ ነው? የተዘጋጀ ነው። ስለዚህ ምን ላርግ? ደከመ በቀዝቃዛው አታጠው። ድካም የሚለቀበት ብዙ መንገድ አለ አይደለም? እውነት ነው። ድካም ማስለቀቂያ መንገድ አለ። ስጋ ዛል ሲል እንቅልፍ ሲለው ምን ይባላል? ይሆነ ብቻ ግን እኔ ነገርኳችሁንም እናንተ መታቆቱንም ብቻ መፍትሄ ምንም ተጠቀሙ። ስጋችሁን ደከመ ብላችሁ ምክንያት እንዳታበጁ። መንፈስ ሁሉ ጊዜ የተዘጋጀ ነው። መንፈሳችሁ የውስጠኛው ማንነታችሁ መጸለይ ይፈልጋል፣ ከእግዚአብሔር ጋር መገናኘት ይፈልጋል። ይሄ ግን ደካማ ነው። ይሄ ከድርብ ሰረዝ በኋላ ያለው ነው። ከድርብ ሰረዝ በፊት ግን ያለው ትጉና ጸልዩ። ለምን ብትሉ ወደ ፈተና እንዳትገቡ። ይሄ ፕሪኢምፒቲቭ ፕሬየር ወይም ደግሞ ቅድመ ዝግጅት ያለበት ጸሎት ይባላል። ፈተናው ሲደርስብን መጮ፣ ስንታመም መጮ፣ ስንሰበር መጮ፣ ደሃ ስንሆን መጮ፣ ባዶ እጅ ስንቀር መጮ፣ ቤት ሲታመም መጮ፣ መርገም ሲመጣ መጮ ሳይሆን ሳይመጣ በፊት ጸልዩ። ሳይመጣ በፊት ጸልይ በሉት። አጠገባችሁ ያለው ሰው ሳይመጣ በፊት ተዋጋ በሉት። ኦኬ ለምንድን ነው ይሄንን ሁሉ የምትነግረን ካላችሁ አንድ ከባድ ሚስጥር ነግራችኋለሁ። ኤፌሶን 6:12 እና ዳንኤል 10:11 ጀምሮ በተከታታይ አነብና ሐሳቤን ነግራችኋለሁ። ኤፌሶን ምዕራፍ 6 ቁጥር 12 መጋደላችን ከደምና ከስጋ ጋር አይደለምና ከአለቆችና ከስልጣናት ጋር ከዚህም ከጨለማ ዓለም ገዢዎች ጋር በሰማያዊ ስፍራ ካለ ከክፋት መንፈሳዊን ሰራዊት ጋር ነው እንጂ አለ። እዚህ ላይ አለቆችን ነገረን፣ ስልጣናትን ነገረን፣ ኃይላትን ነገረን፣ በሰማያዊ ስፍራ ያሉ የጨለማ ዓለም ገዢዎች እንዳሉ ነገረን። ከነሱ ጋር ተዋጉ አይደለም ያሉ፣ ተጋደሉ ነው ያሉ። ምን አለ? ተጋደሉ። መጋደል አለ ማለት ነው። አንዳንድ ጊዜ በሰላም ያልከኝ በሰላም ያሳድርከኝ አሜን። ደስ አይልም የጸሎት? እግዚአብሔር ወይ ድካሜን ታቃለ መቼም ዝያለው መቼም እንትሉ አንተ ታቃለ የቱ ጋር ነው አልጋው? በማወቅም ባለማወቅም የሰራሁትን ኃጢአትና በደል ባክን ይቅር በለኝ፣ በደም ጠበኝ፣ አመሰግናለሁ። እንዴት ያለ ጸሎት ነው! መጽሐፉ ግን ተጋደል ይላል። እንደውም ጳውሎስ በሌላ ስፍራ ሲናገር ገና ደምን እስከ ማፍሰስ ድረስ አልተጋደላችሁም እና የሆነ ተጋድሎ አለ። ጳውሎስ በአዲስ ኪዳን የነገረ ነው። አንድ ሰው በድል በስኬት በአሸናፊነት መኖር ከፈለገ መጋደል አለበት። ከማን ጋር ብትለኝ ከስጋና ከደም ጋር አይደለም፣ በሰማያዊ ስፍራ ካሉ ከአለቆች ከስልጣናት ከኃይላትና ከጨለማ ዓለም ገዢዎች ጋር ነው። ኦኬ ዳንኤል ምዕራፍ 10 ቁጥር 12 እና 13 ምን ይላል? ላንብብላችሁ። ከ11 ጀምሮ አነባለሁ እኔ። መልአኩ ከተገለጠ በኋላ በዳንኤል ጸሎት፣ እናንተ ቤት አንብቡ። ዳንኤል ጸለየ መልሱን ይዞ የእግዚአብሔር መልአክ መጣ እና መልአኩ እንደዚህ አለው ለዳንኤል፣ ዳንኤል እጅግ የተወደድክ ሰው ዳንኤል ሆይ እኔ ዛሬ ወደ አንተ ተልክ ያለውና
የምነግርህን ቃል አስተውል ቀጥ ብለህም ቁም አለኝ ይንንም ቃል ባለኝ ጊዜ እየተንቀጠቀጥኩ ቆምኩ አለ እርሱም እንዲህ አለ ዳንኤል ሆይ አትፍራ ልብ ያስተውል ዘንድ ሰውነቴንም በአምላክ ፊት ይዋረድ ዘንድ ካደረክበት ከመጀመሪያው ቀን ጀምሮ ቃልህ ተሰምቷል እኔም ስለ ቃልህ መጥቻለሁ የፋርስ መንግስት አለቃ እስቲ አለቃ በሉ አለቃ በሉ ጮክ በሉና ተናገሩ አለቃ በሉ የፋርስ መንግስት አለቃ ግን 21 ቀን ተቋቋመኝ ነሆም ከዋነኞቹ አለቆች አንዱ ሚካኤል ሊረዳኝ መጣ እኔም ከፋርስ ነገስታት ጋር በዚያ ተውኩት አለ ይሄንን የሚናገረው በዳንኤል ጸሎት ከእግዚአብሔር ዙፋን ተለቆ የመጣ መልአክ ነው ስሙኝ ይሄ ዳንኤል በእግዚአብሔር ፊት ከመጀመሪያ ቀን ጀምሮ ለ21 ቀን ጾም እየጾመ ሲጸልይ ያለ ከእግዚአብሔር ዙፋን ፊት ተለቆ የመጣው መልአክ ተልከኔ የመጣውት አለ ስመጣ ግን እግዚአብሔር የሰጠኝ መልስ ነበር መጽሐፉን ስታነቡ ዳንኤል ይጸልይ የነበረው ኤርሚያስ የተናገረውን ትንቢት ለማስፈጸም ነው የተናገረው ትንቢት በኢየሩሳሌም ጉብኝት ይመጣል መቼ ከሰባ ዓመት በኋላ ዳንኤል ያኔ በመርኮ ነበር በባቢሎን በሰው ሀገር በመርኮ ነበር የሚኖረው ግን ያ ትንቢት ያ ጉብኝት ለሱ አይደለም ለኢየሩሳሌም ሁሉ እንዲመጣ ዳንኤል በትጋት እየጸለየ ነው ኢየሩሳሌምን ለማስፈታት ያንን ጸሎት ሲጸልይ እግዚአብሔር ከሰማይ ሰምቶት ነበር ሲመጣ ግን አለቃው ተቋቋመኛል ማን የተቋቋመው ለስንት ቀን ለ21 ቀን አንድ ቀን አይደለም ሁለት ቀን አይደለም 21 ቀን ሊመጣ ሲል አትሄድም ይያለ የሚከላከለው አለቃ መንፈስ ነበር በኤፌሶን ላይ ጳውሎስ የተከሰው አለቃ መልአኩ ግን ኃይል አልነበረውም ወይ ብላችሁ እንዳትጠይቁ መልአኩ ሲገለጥ እግዚአብሔር ቃል እንደዚህ ይላል እኔም ዳንኤል ራዩን ባየው ጊዜ በፊቴ ተደፈዋል አጠገቤ የነበሩ ሰዎች ታላቅ መንቀጥቀጥ ወደቀባቸዋል ምድር ሼክ ነው ያረገችው እንደዚህ የሚያንቀጠቀጠው መልአክ 21 ቀን ግን አትሄድም ብሎ የሚዘጋበት ነበር አየ በሰላም ያልከኝ በሰላም አሳድረኝ አያዋጣም ማለት ነው ያንን መልአክ 21 ቀን እንዳሄድ ካረገው ያንተን ጸሎት ስንት አመት ነው የዘጋው ያንቺን ጸሎት ባርከኝ ከዚህ ድህነት አውጣኝ ቀንበሬን ስበር ዘሬቾን ነፃ አውጣ ብለሽ ጸልየሽ ስንት ጊዜ ነው ያዘው ዳንኤል ያስፈታው አንደኛው መልአክ ተለቆ ሁለተኛው መልአክ ሁሉ እስኪመጣ ድረስ ነው በሰላም ያልከኝ በሰላም አዛድረኝ የሚባለው ጸሎት እንኳን አይደለም አለቃ መንፈስን የሚያምን ሰው አለው ስሙ እኔ የምነግራችሁ እግዚአብሔር መንፈስ ያለኝ ነው ልጅው የምድር የምታረገው ጸሎት ጨምር አለኝ አ ጸሎት ጨምር እንዴት ስል አሁን የምነግራችሁን ስብከት ከመንፈስ ቅዱስ ቁጭ ብዬ የሰማሁትን ነው እርግጠኛው እኛ ነግራችኋለሁ ከዚህ በፊት እንደዚህ አይነት መልእክት አልሰማችሁም ለምን ካላችሁ እንደዚህ ነው የምሰምቼ አላቅም ለካ ያንን መልአክ የተቋቋመው አለቃ ጸሎት ገዳቢ መንፈስ አለ ያንተ መልስ እንዳይመጣ ቺካታቡ ራካፓፓዲያ የሚመልስ ሰው ካለ እዚህ ውስጥ አሜን ይበል አሜን የገባው ሰው ካለ ጮሆ አሜን ይበል አሜን 21 ቀን ተገዳደረኛ ራሱን እኮ መልአኩ ያወራ እንዳልመጣ ከዛ ሚካኤል የሚባል ሊረዳ ይመጣል አሸናፊ መሆን የሚፈልግ ሰው አለ እዚህ ውስጥ ሁሉ ግዜ በደል መኖር የሚፈልግ ሰው አለ እዚህ ውስጥ ሁሉ ግዜ በስኬት መኖር የሚፈልግ ሰው አለ አገልግሎቱ ሰብሮ እንዲወጣ የሚፈልግ ሰው አለ ወይ ለብዙዎች በረከት መሆን የሚፈልግ ሰው አለ ወይ ቢዝነሱ ሰፋ እንዲል የሚፈልግ ሰው አለ ወይ ተነሳና እጋደላለሁ በልጮና ባክ አረ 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 ክርስቲያኖች የእግዚአብሔር ቤተሰቦች ንቁ አጠገብ ያለውን ሰው ንቃ ባክ በለው አታንቀላፋ በለው አታንኮራፋ በለው ተነስና ተጋደል በለው ተነስና ጸልይ በለው የሚጸልይ ሰው ብቻ እንፈልጋለን
የሚዋጋ ሰው ብቻ እንፈልጋለን። የሚመታ ሰው ብቻ እንፈልጋለን። አጠገብ ያለውን ሰው ስንት ነገር ተይዞብሃል በለው። ስንት ነገር ተይዞብሻል በለው። ስንት ነገር ተይዞብሃል ተይዞብሻል። እና አንተ በሰላም ያልከኝ በሰላም አሳደረኝ። አረ መልአኩ መልስ ይዞ ሲመጣ 21 ቀን እንዳይመጣ ተገዳደረው። ጸሎት የሚይዙ መናፍስቶች አሉ አየሩ ላይ። አትሰማኝም ወይ ብለህ መልስ ከመምጣቱ በፊት ማንኮራፋት ጀምረሃል። እንቅስቃሴ ሲጀምር አንተ ተተዋል። በነገራችን ላይ መላእክቶች በእግዚአብሔር ሰዎች ጸሎት በእናንተ ጸሎት ነው የሚንቀሳቀሱት። ካልጸለያችሁ እነሱም ቀጥ ብለው ነው የሚቆሙት። ዳንኤል ግን ኃያል ሰው ነበረ። He was a prayer man የሚጸልይ ሰው ነበረ። ዛሬ ይጸልያል፣ መልስ አልመጣም፣ አላቆመም፣ ዝም ብሎ ይጸልያል። 21ኛው ቀን ላይ ከእግዚአብሔር ዙፋን ተፈቶ የሚመጣ መልአክ ነበረ። ኮፓራቫጂራ ቮላ በይራዲያማስ 21ኛው ቀን ላይ ወጣ መልአኩ። ዳንኤል ሆይ መጣው አለ። ከመጀመሪያው ቀን ጀምሮ ጸሎተ ተሰምቶ ምን ያረጋል ግን ፈጥኜ እንዳልመጣ 21 ቀን የፋርስ አለቃ እኮ ንጉሱ እኮ አለ ግን አለቃ ነኝ የሚል መንፈስ አየር ላይ አለ። ምን ነው ሰራው መከልከል ባርከኝ ስትል ጸሎት እዛ ድረስ እንዳይመለስ የጸሎትን መልስ ይይዛል። እዛው እግዚአብሔር የለም ምስክርነቶች ሲሰማ አረ ውሸት ነው ለኔ አይሰራም። ሰው ግን እየመጣ ሆነልኝ ይላል። እንድን ነው ነገሩ? ወይ ተዋጋ ወይ የሚዋጋል ስር ተጠጋ። አሁን ዛሬ የመጣችሁት ለማስፈታት ነው አይደለም? I am the warrior በኢየሱስ ስም እፈታችኋለሁ። This is it. ኢየሱስ የተባረከ ይሁን። አንድ ሰው አሜን ይበል። ወይ ጸልይና ተፈታ ወይ ወደ ጸለየ ሰው ተጠጋ። ለዚህ ነው የመጣው። አንድ ሰው አሜን ይበል። አሜን ይበል። አሜን ይበል። አሜን ይበል። ስንቶቻችሁ አባት ወይ የቤት ኪራይ መክፈል እያቃተኝ እስከ መቼ የሚል ጸሎት ጸልያችኋል? መልሱ ግን አልመጣም። ጭራሽ እንደውም ውጣ ተብሎ ከሶስት ክፍል ቤት እስቲ ሁለት ክፍል ፈልጉልኝ ባቅሜ ብለሃል። ሁለት ክፍል ቤትም አልቻልክም። ውጣ ተብለ እስቲ ፈልጉልኝ አንድ ክፍል ቤት ብለሃል። እየወረድክ ነው እየወረድክ። አሁንም ግን ትላለህ። ማንም ኃላፊነቱን አይወስድም። ተነሳና ተዋጋ። አጠገብ ያለውን ሰው ነቅነቅ አድርግና ተነስና ጸልይ በሉት። ብድግ በለና ጸልይ በሉት። አታንቀላፋ በሉት። ተዋጋ በሉት። ሄይ አሜን የሚል ሰው ማን ነው? ማኒ ቬጋላ ቫሪ ጃኔ ግላፕራዲያማስ ኢየሱስ የተባረከ ይሁን። በአሸናፊነት መኖር የሚፈልግ ሰው አለ? በድል መኖር የሚፈልግ ሰው አለ? እዚህ ውስጥ በክብር መኖር የሚፈልግ ሰው አለ? እዚህ ውስጥ በስኬት መኖር የሚፈልግ ሰው አለ? እዚህ ውስጥ በጌታ በኢየሱስ ክርስቶስ ስም ትጸልያላችሁ። አንድ ሰው እጆቹን አንስቶ ልቀቅ ይበል ባካችሁ። You need to be angry. መቆጣት አለብህ። አለቃ መናፍስቶች ላይ ጸሎት የሚይዙ መልስ የሚይዙ መናፍስቶች አሉ። እጆችን አንስና ልቀቅ ይበል ባከ ፓቡራ ቪያ ሳማንዲያ ዳንኤል ብዙ ጸሎት የማይጸልዩ ሰዎች ባሉበት መካከል ነው። He doesn't care about the person who could not able to pray. መጸለይ ስለማይችሉ ሰዎች ጉዳይ አልሰጠው። ብቻውን የፋርስን አለቃ ይቀጠቀጠዋል። አንተ አጠገብ ያለውን ሰው አጣው እንዳትል ለመጸለይ በለው። ንገረው። ለመጸለይ አብሮኝ የሚጸልይ ሰው አጣው እንዳትል በለው። ንገረው፣ ጠይቀው። ብቻህን ጸልይ በለው ባከ። ዳንኤል ብቻውን ጸልዮ ለኢየሩሳሌም ሁሉ
حزب مفتيه امتتو كهونا انت بغيتا بيسوسم بيشان صليه تصنو تامطال چونا اصلي الله بالي باك سمون دانيال the whole jerusalem city ሁሉንም የኢየሩሳሌም ከተሞች በኢየሩሳሌም የሚኖሩ ህዝቦች ያስፈታው አንድ ሰው ዳንኤል ብቻ ነው። ስንት ያልተፈታ ቤተሰብ አላችሁ? እሱ ከተማ አስለቁ ቢያንስ 10 ቤተሰብ 5 ቤተሰብ 7 ቤተሰብ እሱም እንዳይፈታ ሰማይን መልስ እንዳይመጣ ይከለክላል። ጸልይ ሲዮን ሲዮን አንተ ነህ ከተማ ማዳን ያለብህ አንቺ ነሽ ከተማ ማዳን ያለብሽ ግን የገዛ ቤተሰቦችሽን እንኳን ማዳን አልቻልሽም ዛሬ 360 ዲግሪ ህይወታችሁ ይቀየራል በጸሎት መውጣት ትጀምራላችሁ ጉልበታችሁ መበርታት ይጀምራል በጌታ በኢየሱስም አንድ ሰው ከመቀመጫው ብድግ ብሎ እጸልያለሁ ይበል ባካ ምድራችን ያጣችሁ የሚያወራ ሳይሆን የሚጸልይ ሰው አንዶይንቲንግ ቲቪ ቻናል መታዩ ጸልዩ ኢትዮጵያን የሚታደግ ጸሎት ነው የምድሪቱን ህዝብ የሚታደግ ጸሎት ነው ያንተንና ያንቺን ቤተሰብ ነጻ የሚያወጣው ጸሎት ነው ጸልይና አስፈጪ ዛሬ እንደ ዳንኤል እናሳል ነው የሚል ሰው አለ እኔ ጸልይላታለሁ ጉልበቱ ይታደሳል ዛሬ እቺ ጉልበት ትታደሳለች ዛሬ መጸለይ አቃታችሁ የከበዳችሁ በጌታ በኢየሱስም እንደሃያል እንደጽኑ በኢየሱስም ዛሬ ተነሳላችሁ አንድ ሰው ብድግ ብሎ እጸልያለሁ ይበለኝ ባካችሁ Yes God needs a prayer person እግዚአብሔር የሚጸልዩ ሰዎችን ይፈልጋል አንድ ሰው በቂ ነው አንድ ሰው አሜን ሰው ጸልይ ብሎ ሲነገረው የሃይማኖት ወሬ ነው የሆነበት ምክንያቱም ለምን ካላችሁ ጸሎቱን መጸለይ የከበደው ቀድሞውንም እንደሚመለስ አያምንም ስለማይመለስለት ሰው መጸለይ ትቷል የማይመለሰው ደግሞ አንተ ስላል ተጋደልክ ነው በሰላም ያልከኝ በሰላም አሰድረክ አረ በዚህ እንኳን አለቃ መንፈስ ሳራ ይንቀሳቀስም ተጋደል ብሎ ጮህና ዳንኤል ብሎ ተጋደለ የእግዚአብሔር መልአክ ተለቀቀ አሜን ሚል ሰው አለ እዚህ ውስጥ አሜን ሚል ሰው አለ እዚህ ውስጥ እጸልያለሁ ሚል ሰው አለ እዚህ ውስጥ ጆቻችሁን አንሱ ልባርካችሁ ነው በጌታ በኢየሱስም የደከማችሁ በኢየሱስ ክርስቶስም የጸሎት ጉልበት ተመለሰላችሁ ዛሬ የጸሎት ኃይል ተመለሰላችሁ ዛሬ በኢየሱስም የእግዚአብሔር መንፈስ በጸሎት ኃይል ባረካችሁ ሲአንድ ሰው ጉልበቱን ያዝ እንደዚህ በሁለት እጃችሁ ጉልበታችሁን ያዙ በሁለት እጃችሁ በጌታ በኢየሱስ ክርስቶስም አይ ፕሮፌሳይ እነኚህ ጉልበቶች ከዚህ በኋላ ከመሰዊያ ላይ አይነቀሉም በእግዚአብሔር ፊት የሚጮሁ ማላጆችን በኢየሱስ ክርስቶስም አስነሳለሁ ዛሬ እንብያለውን ስጋ አስገዛለሁ ዛሬ የሚጸልዩ ሃያላን በኢየሱስም በብድሪቱ ላይ ይነሳሉ ዛሬ ተቀብቷል ጉልበታችሁ መሰዊያችሁ ታድሷል አሸናፊ ትሆናላችሁ ድል በህይወታችሁ ይቀጥላል ክብር በህይወታችሁ ይቀጥላል አጨብጭቡ ለጌታ ለኢየሱስ ክርስቶስ ክብር prayer glory to god እግዚአብሔር ይክበር አሜን ዳንኤሎች አሜን ዳንኤሎች አሜን ዳንኤሎች አሜን ታሸንፋላችሁ ድል በህይወታችሁ ይመጣል ክብር በህይወታችሁ ይጀምራል ወደ ከፍታ ትወጣላችሁ
በኢየሱስም ሆነ። አንድ ሰው እንደ ዳንኤል እጸልያለሁ የሚል ሰው ካለ በጌታ በኢየሱስ ክርስቶስም ዛሬ እግዚአብሔር ጸሎታችሁን አድሶታል። አሜን። የሚያምን ሰው ካለ ጮሆ አሜን ይበል። እግዚአብሔር ተነስ ብሎኛል፣ እኔም ደግሞ ተነሱላለሁ። ዳንኤል ከተናገረው ነገር በጣም የሚያስደንቀኝ ነገር ልንገራችሁ። እዛው ዳንኤል ላይ እኔ ዳንኤል ብቻዬን ራዩን አስተዋልኩ አለ። ምንን ብቻዬን? ማስተዋልም ተሰጠኝ። በፍታ የለበሰውን ድምፁ እንደ ብዙ ውሆች ድምፅ የሆነውን ብቻዬን አየኋል። ዋይ ለምንድን ነው ብቻውን የሚያየው? ዳንኤል የጸሎት ሰው ነው። ራእይ አይታችሁ ስለማታቁ ራእይ ያዩ ሰዎችን ማታምኑ መልሱ ልንገራችሁ፣ ጸልዩ። ምንድን ነው ጭቅጭቁ? አጋንንት ማስወጣት ያቃታችሁ ጸልዩ። አጋንንት ማስወጣት ምንድን ነው ማስጮ የምትሉ አልገባችሁም፣ ጸልዩ። ዝም ብሎ አይቻልም። እኔ ብቻዬን ራእዩን ምን አልኩ? አስተዋልኳል። ለምን ይጸልያል? ሰውየው አጠገብ ያለው ሰው ጸልይ በሉት። ሰውየው ይጸልያል። በጣም የሚገርመው ነገር ሰውየው የጸሎት ሰው ነው። አጠገቤ ያሉ ሰው ራእዩን አላስተዋሉም፣ ነገር ግን ታላቅ መንቀጥቀጥ ወደቀባቸው ይላል። ምን እንደሆነ አያውቁም። ቤት ተወዛወዘ ወይስ መሬት መንቀጥቀጥ መጣ ምናምን ነው የሚሉት። እሱ ግን ማን እንደመጣ ያውቃል። ለምን ይጸልያል? አይን እንዲከፈት ትፈልጋለህ? ጸልይ። ራእይ ማየት ትፈልጋላችሁ? ጸልዩ። ዳንኤሎች፣ ዳንኤል ውጪ ዳንኤል ውስጥ ዳንኤል፣ ብድግ በልና እጸልያለሁ በለኝ ባከ። ሃማሙራ ዲያቫ ካስቲያ ፖራ። ዛሬ ቁልፍ እንደያዘ ሰው እንደሚያንጠለጥል ሶስት ያሳዩ። ቁልፍ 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 የያዘ ሰው አለ? ቁልፉ ምንድነው? ቁልፉ ምንድነው? ቁልፉ ምንድነው? ቁልፉ ምንድነው? ቁልፏ ምንድናት? ጸልዩ። ለእያንዳንዳችሁ እጃችሁ ላይ ቁልፍ ገባ። አሜን። ያ ቁልፍ ማስተር ኪ ነው። አሜን። ስለ ብልጽግና ብትሉ ቋ ይከፍታል። አሜን። ስለ ስኬት ብትሉ አስገብታችሁ ይከፍታል። አሜን። ክብር ብትሉ አስገብተ ይከፍታል። አሜን። ሞገስ ብትሉ አስገብተ ይከፍታል። እማይ ማስተር ኪ ነው። ያዘው ያዘው ያዘው። ገባጀ ገባጀሽ ገባጃችሁ። ገባ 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 ገባጃችሁ። በጌታ በኢየሱስ ስም ገባ። አንድ ሰው ጮሆ አሜን ይበል። አንድ ጥያቄ ብቻ ጠይቃለሁ ብሎ አጠገብ ያለውን ሰው ትጸልያለህ ወይስ ትጸልያለህ? በቃ ጸልያለሁ የሚል ሰው ተነስቶ በእግሮቹ ይቆማል። አሃ አቤት አቤት። እጆቻችሁን ዘርጉ። ጸልያለሁ የሚል ሰው እጆቹን ይዘርጋ። ጸልያለሁ የሚል ሰው ውጪ ያላችሁ ተነሱ ቁሙ። ጸልያለሁ የሚል ሰው ውስጥ ያለ ጸልያለሁ የሚል ሰው እጆቹን አንሱ አንሱ። እግዚአብሔር ሆይ በሉ። የጸሎት ኃይሌ ይመለስ። ተዋጊ መሆን እፈልጋለሁ። አለቃውን መምታት እፈልጋለሁ። ያንተን መላእክቶች ወደ እኔ ማምጣት እፈልጋለሁ። እንዲገለጡልኝ ፈልጋለሁ። ዛሬ ምስዌን አድሰው። አሜን። በኢየሱስ ስም ጸሎታችሁ ተሰምቷል። እልልታ ለጌታ ያለው ሰው፣ ጭብጨባ ለጌታ ያለው ሰው። አሜን።
የፌስቡክ ገጻችንን ፕሮፌት ደረሰ ላቀው ህዝባር አንዊንቲንግ ቲቪ የሚለውን ላይክ እና ፎሎ ያድርጉ። እንዲሁም የዩቲዩብ ቻናላችንን አንዊንቲንግ ቲቪ ቻናል የሚለውን ሰብስክራይብ ያድርጉ። በየጊዜው የምንለቃቸውን የተለያዩ ቪዲዮዎችን እንዲደርሱ የደውል ምልክቱን ይጫኑ።